አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ የተወደዳችሁ የሸገር ታይምስ ቤተሰቦች ሰላም በያላችሁበት ይሁን ብለናል። የሸገር ታይምስ ለታዊ የመረጃ ተንታኛችን እነሆ ተጀምሯል። በእለቱ የመረጃ ተንታኛችን የምንመለከተው ጉዳይ የጠቅላይ ሚኒስትር አብይ አህመድ ከሳራ በታች ካሉ ሀገራት ቀዳሚ የሚባል ዘመናዊ የጦር ድሮኖችን ታጥቋል ስለመባሉና ባለማቀፍ መገናኛ ብዙሃን ሳይቀር መነጋገርያ መሆኑ ህዋቶች በቁልፍ አመራሮቻቸው በኩል ድንገተኛ ያቋም መከፋፈል እንደዚህም ልዩነት ያራመዱ ስለመሆኑ የተመለከቱ መረጃዎችን የምንቃኝ ሆናል። እንደተለመደው እንድትሰሙን አብሮነታችሁን ከኛ ጋር እንድታደርጉም በአክብሮት ጋብዘናል። በያላችሁበት በድጋሚ ሰናይ ጊዜ ይሁንላችሁ። ወደ ጉዳያችን ስናመራ የጦርነት 90% የሚያርቀው በመረጃ አለያም በፕሮፖጋንዳ በኩል እንደሆነ በርካታ የውጊያ ተንታኞች ሲናገሩ ሲጽፉ እንደዚሁም ሲያስተምሩ ይደመጣል። በዚህ ስልት ደግሞ በወታደራዊ አቅማቸው የተነከረም የተዳከሙ አይሮችም እጅግ በርካታ ጊዜ የጦር ሜዳ ውሎ ሽንፈታቸውን አለያም ድላቸውን በመረጃ ለመሸፈን ወይንም ለማጠናከር ሲሰሩበት በስኬትም በሽንፈትም እንዳለፉበት በታሪክ ተመዝግቦ ይገኛል። በዚህ መሰረታዊ ሐሳብ ምክንያቶች እጅግ አያሌ ሰዎችና ድርጅቶች ጥቅምት 24 ቀን 2013 ዓ.ም ተመረጠ ተጀምሮ እስካሁን ተቀጥያው ሌላ መልክ በያዘበት ጦርነት አብይ አህመድ መራሹ የኢትዮጵያ ማዕከላዊ መንግስት በጦር ሜዳ አስደናቂ ድል ተቀዳጅቶ በፕሮፓጋንዳው ዘርፍ ግን ተሸንፏል በሚል ተደጋጋሚ ትችቶችን ሲሰጡ ይስተዋላሉ። ጉዳዩ ግን እየዋለ ያደረ ዥንጉርጉር መልኩን በራሱ ጊዜ ቀይሯል። የኢትዮጵያ መንግስት በዲፕሎማሲ የተወሰደበት አንዳችን ብልጫ የለም። ይልቁንስ 100 ዓመታትን ጠብቆ በዚህ ሀገር ላይ የተደገመ የክህደት ታሪክ እንጂ። የውጭ ጉዳይ ሚኒስትር ዴታ አምባሳደር ሬድዋን ሁሴን ከሳምንታት በፊት በግልጽ እንደተናገሩት የእርዳታ ድርጅት ሰራተኞችን ለሚለው የባርማዶ ዜጎች አንድ ቀድሞ የተቀመመና የታሰበበት ሪፖርት ሆነ ብለው ያወጣሉ። መገናኛ ብዙሃን በድጋሚ እጅግ አስደናቂ በሆነ መንገድ ይህችን መረጃ በተሰጣቸው አጀንዳ መሰረት ሪፖርት ይሰሩባታል። ከዚያም አሜሪካና ጋሮቿ የመገናኛ ብዙሃን ዘገባ መሰረት አድርገናል በሚል አቋም ለመያዝ ይሰበሰባሉ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት እንደዚሁም የአውሮፓ ህብረት ማዕቀቦችን እንዲያስተላልፉ ለዘመናት ተዘጋጅቶ የተዘረጋውን መረብ እንደገና መውጠር ይጀምራሉ። እነዚህ ሂደቶች ባሳለፍነው አንድ አመት ገደማ ሲሰሩባቸው የነበረው ኢትዮጵያን የማዳከም ህዋትን ከቀብረ ጉድጓድ አስወጥቶ ተገዳዳሪ ኃይል የማድረግ ሳይንሳዊ ስልቶቻቸው ነበሩ። እውነታው ይቦነበት ዓለም የኢትዮጵያ ዲፕሎማሲ መሆነ እንደ ምንጮሃ የጥራ ሀቋ ያለቦታው የበቀለ ፍሬ ከመሆን በዘለለ አንዳችም ፋይዳ ሊያመጣል ቻለም። እናም ኢትዮጵያ በጦር ሜዳ ሸነፋ በዲፕሎማሲ ተሸነፈች ብሎ ጋድ ማውጣት የስህተቶች ሁሉ መጀመሪያ እንደሆነ ማሳየን የሚሉ ተከራካሪዎች በርካታ ናቸው። አሜሪካና አጋሮቿ በሁለተኛው የአፍሪካ ግዙፍ ሀገር በሆነችው ኢትዮጵያ የሚፈልጉት ሚና እንዲኖራቸው ከተፈለገ ህዋት የግዴታ መኖር አለበት። ለዚህም ሲባል አምባሳደር ሬድዋን ሁሴን በተናገሩት አግባብ ህዋት ከዋሻው ወጥቷል ያለመጠን ተዘርግቶም አማራና አፋር ክልሎችን እንዲወር ከዚያም አዲስ አበባ መልሶ የመግባት አጀንዳን ተቀብሎ እንቅስቃሴውን ከጀመረ ወራት ተቆጥረዋል። ምንም እንኳን አዲስ አበባ መግባት ሰማይን የመቧጠጥ ያክል ሩቅ ቢሆንበትም የምራቢያኑ የመረጃ ጦርነት ግልጽ እየሆነ የመጣ ቢሆንም ከጊዜ ወደ ጊዜ መልኩን እየቀየረ ከመቀጠል ግን አልቦዘነም። ላብነት ያክል ከሰሞኑ የአውሮፓ ህብረት በቀጣዮቹ ሳምንታት የኢትዮጵያ መንግስት ከህዋት ጋር ካልታረቀ የሰሜን ጦር ቃል ኪዳን ድርጅት ኔቶ ለኢትዮጵያ አንዳችም የጦር መሳሪያ እንዳይሸጥ እንዘምትበታለን ሲሉ በይፋ አስታውቀዋል። ትናንት ደግሞ ከዚህ መለስ ብለው ኢትዮጵያ ከሳራ በታች ካሉ ሀገራት መካከል እጅግ ዘመናዊ ሰው አልባ የጦር አውሮፕላኖችን ወይንም አንማንድ ኤሪያል ቬክልስ አጠር ባለው ስያማቸው ደግሞ ድሮኖችን ታጥቃለች በሚል ዘገባዎችን ወደ ማውጣት ተመልሰዋል። ለበነት ያክል የኒውዮርክ ታይምስን ዘገባ መመልከት ይቻላል። አብይ አህመድ በዚህ ሰዓት ከበርካታ ሀገራት መጠነ ሰፊ የጦር መሳሪያዎች ተበርክተውለታል እጅም ገብተዋል። እነዚህ የጦር መሳሪያዎች ደግሞ በባህርና በአየር ትራንስፖርት ዘዴዎች በቀይ ባህር በኩል ወደ ኢትዮጵያ የገቡ ናቸው በሚል ነው የዘገበው። ምንም እንኳን ዘገባው ከ90% በላይ በሐሰት መረጃዎች ላይ የተመሰረቱ በቂ የመረጃ ምንጮች የሌላቸው ከዚህ ባለፈ የኢትዮጵያን ሀገረ መንግስትና የጠቅላይ ሚኒስትር አብይ አህመድን መንግስት የሚያጣጥሉ ቢሆንም በዘገባው መሰረት ኢራን፣ ቱርክ እንደዚሁም ቻይና ለኢትዮጵያ በነሱ አጠራር ለአብይ አህመድ መንግስት ሰው አልባ ድሮኖችና ሌሎች ዘመናዊ የጦር መሳሪያዎችን አብርክተዋል። እነዚህ የጦር መሳሪያዎች ደግሞ በተባበሩት አረብ ኤምሬትስ በኩል በካርጎ የአየር በረራ ወደ ኢትዮጵያ የገቡ ሲሆን ወደ ኢትዮጵያ ከገቡ በኋላም ወደ ሀገሪቱ አየር ኃይል ማዕከል እንዲከማቹ ተደርገዋል። ይህ የተከናወነ ደግሞ ባለፉት 6 ሳምንታት ውስጥ ነው በሚል ነው የኒውዮርክ ታይምስ ዘገባ ያለ አንዳች ታማኝ እንደዚሁም አስተማማኝ የመረጃ ምንጭ የዘገበው። እንደነዚህ አይነት መሰል ዘገባዎች በርካታ ሰው የሚያደንቃቸው የምዕራባውያን መገናኛ ብዙሃን በመካከለኛ ምስራቅ ሀገር ለማፍረስ ፕሮጀክቶች
ሲነደፉ መንግስት ለመገልበጥ ሲራዎች ሲጎነቆኑ እንደዚሁም አንድን ተላላኪ የሽብር አለም ያማጽ ቡድን ለማግነን ሲፈልግ በተጠና መንገድ ተቀናባብረው ሲጻፉ የነበሩ ታሪክም በሚገባ የመዘገባቸው የሪፖርት መልኮች ናቸው። በታሪክ አጋጣሚ ኢትዮጵያ ተራው ድርሷት በዚህ የዘመን ጠባሳ ውስጥ ያለፈች ስለመሆኑ በርካታ ሀገር ወዳድ ኢትዮጵያውያን እንረዳው በሚል እየጎተጎቱ ይገኛሉ። የዚህ ዘገባ ቁጥር አንድ ዋነኛ ዓላማም የአብይ አህመድ መንግስት አሁንም በህዋት ተጠቂዎች ላይ እነዚህን የጦር መሳሪያዎች ከማዝነቡ በፊት በምንችለው አቅም አስገድደን ከህዋት ጋር ወንበርስ በናስቀምጠን እናደራድር የሚል ቀዳሚ ግባላቸው። ወደ ሁለተኛው መረጃችን ስናመራ የህዋት መሪዎችና ተወካዮች አሁንም በሐሳብ ተከፋፍለው መጓዛቸውን ቀጥለዋል። ላብነት ያክል ከሰሞኑ ዶክተር ደብረጽዮን ገብረ ሚካኤል ፍላጎታችንን ለማሳካት እንደዚሁም ጦርነቱ ወደ ራሳችን ግዛት ገብተው የባሰ ጦስ ሳይመጣብን የግድታ ባይል ጥላታችንን ማንበርከክ አለብን የሚል ጽሑፍ በማህበራዊ ድረገጻቸው ላይ አስፍረው ነበር። ይህንን ጽሑፍ ለመጻፍ ምክንያት የሆናቸው አቶ ጌታቸው ረዳ የኢትዮጵያ መንግስት ባለፈው ሳምንት የመጨረሻ ቀናት በድሮን በጀትና በከባድ መሳሪያዎች የተቀናጀ ድብደባ እየተፈጸመብን ነው በሚል ለውጪ መገናኛ ብዙሃን መግለጫ ከሰጡ በኋላ ነው። ነገር ግን ከሰሞኑ ደግሞ BBC ዞት በወጣው ዘገባ መሰረት አቶ ፍሳስ ግዶም የተባሉ የህዋት የውጭ ጉዳይ ቃል አቀባይ ሆነው የተሰየሙ ሰው ዛሬም ቢሆን ከኢትዮጵያ መንግስት ጋር ለመደራደር ዝግጁ ነን በሚል በይፋ ተናግረዋል። ሰውየው ማን ያደራደር በሚለው ጉዳይ ጥያቄና ሳንጂ አሁንም ቢሆን ለመደራደር ዝግጁ ነን ማለታቸው ነው በBBC ዘገባ ላይ መመልከት የተቻለው። እናም ህዋት አሁንም በቁልፍ መሪዎቹ በኩል ወሳኝ በሚሏቸው ጉዳዮች የተለያዩ ጉራመለ ሐሳቦችን መሰንዘራቸውን ቀጥለውበታል። የተወደዳችሁ የሸገር ታይምስ ቤተሰቦች ለታይ የመረጃ ተንታኞችን የረመጣችሁትን ይመስላል ስለሰማችሁን አመሰግናለን። በእያላችሁበት ወድጋሚ ሰናግዚው ነውላችሁ። የሸገር ታይምስን ዜናዎች ተንታኞች እንደዚሁም የመረጃ ጥንቅሮች ላይክ ሼር አድርጉ። ሸገር ታይምስንም ሰብስክራይብ ያደረጋችሁ ቀዳሚ የመረጃ ምንጫችሁ አድርጉን ግብዣችን ነው። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።